ሰላም ሰላም የኢትዮ ኦንላይን ቤተሰቦች እንዴት ናችሁልኝ? በዛሬው ፕሮግራማችን ሳቶሺ የተባለውን ግሎባል ፍሪ ኤርድሮፕ የምትሳተፉበት አንድ አሪፍ ፕላትፎርም የማሳያችሁ ይሆናል። እንዲሁም አሁን እየተካሄደ ያለ ኤርድሮፕ አለ፣ እሱ ሳያልቅ እንዴት አድርጋችሁ መሳተፍ እንደምችሉ ማሳያችኋለሁ። ዲስክሪፕሽን ላይ የማስቀምጥላችሁ ሊንክ አንዴ ሲነኩት ወደዚህ ፔጅ ይወስዳችኋል። እዚህ ጋር ሬጂስተር ኤንድ ስታርት ኤርድሮፕ የምትለውን ነክታችሁ ኢሜይላችሁን ታስገባላችሁ። እዚህ ጋር ኢሜይላችሁን ካስገባችሁ በኋላ እቺን አግሬ የምትለውን ራይት አድርጉና ኔክስት ትሉታላችሁ። ከዛ ወደ ኢሜይላችሁ እዚህ ጋር ሜሴጅ ይላካል፣ ያንን ታስገባላችሁ። ወይም እዚህ ጋር አስገቡ ኢሜይላችሁ፣ መጀመሪያ እቺን ስታስገቡ ሜሴጅ ይልክላችኋል፣ ያንን ሜሴጅ ታስገባላችሁ። ፓስወርድ አስገቡ ይላችኋል፣ ፓስወርድ ታስገቡና እነዚህን ካደረጋችሁ በኋላ ወደ ፕሌይ ስቶራችሁ ትሄዳላችሁ። ስቶራችሁ ላይ ትሄዱና ሳቶሺ ብላችሁ ሰርች ስታደርጉ ይሄ ይመጣላችኋል ማለት ነው። ከአምስት ሚሊዮን በላይ ሰው ዳውንሎድ አድርጎ ይጠቀመዋል። ይችን አፕሊኬሽን ዳውንሎድ ታደርጉና ትከፍቷታላችሁ ማለት ነው። አፑን ስከፍቱት በዚህ መልኩ ነው የሚመጣላችሁ። ለመጀመሪያ ጊዜ እንደዚህ ይመጣላችኋል። እገሚ የምትለውን አንዴ ትነኳትና ሳይኒን ታደርጋላችሁ ማለት ነው። እኔ ሳይኒን አድርግ ያለውኝ እዚህ ጋር፣ እናንተ ሳይኒን ታደርጋላችሁ ቅድም በከፈታችሁት ኢሜይልና ባስገባችሁት ፓስወርድ ማለት ነው። ስትገቡ ለመጀመሪያ ጊዜ አንዳንድ ፍሪ ነገሮችን ይሰጣችኋል። ኮር ዋን የተባለውን ይህንን ፍሪ ይሰጣችኋል ማለት ነው። እዚህ ጋር ክሌም የምትል ይመጣላችኋል መጀመሪያ ለእናንተ፣ ያንን ክሌም ታደርጋላችሁ ማለት ነው። እንዲሁም የተለያዩ ክሌም የምታደርጓቸው ነገሮች አሉ። እዚህ ጋር አሁን እየተሳተፍኩት ያለሁት አንድ ኤርድሮፕ አለ፣ ኦጂ ይባላል። ይህን እንዴት አድርጋችሁ መሳተፍ እንደምችሉ አሳያችኋለሁ። ብዙ ያመለጡን አሉ፣ ግን ወደፊት እንዳያመልጡን ሌሎችን አብረን የምንሰራ ይሆናል ማለት ነው። ፕሮጀክት የሚለው ላይ ትሄዳላችሁ። እዚህ ጋር እዚህ ላይ ከገባችሁ በኋላ ፕሮጀክት የምትለው ላይ እንሄዳለን። እዚህ ጋር ስገቡ እንደምታዩት አሁን ለጊዜው የተሳተፍኩት ስላለ ይመጣልኛል፣ እናንተ ጋር ምንም አይመጣም። ምን ታደርጋላችሁ? ሰርች ማድረጊያ ትመጣላችኋለች ማለት ነው። እዚች ጋር ይችን የሰርች ባሯን አሁን ምልክት ያደረኩባትን አንዴ ትነኳታላችሁ። እንደምታዩት ከዚህ በፊት የነበሩ ኤርድሮፖች ናቸው እነዚህ የሰጡ ማለት ነው። መሳተፍ አችሉም፣ ኦልሬዲ አሁን አልቀዋል ማለት ነው። ይሄኛው አሁን 100% አልሞላም፣ ግን ልሳተፍ ብትሉ እዚጋ ፓርቲሲፔት ኢን ኤርድሮፕ የምትለውን አንድ ጊዜ ስትነኳት እንደምታዩት ፓርቲሲፓንቶቹ ሞልተዋል፣ ከዚህ በላይ መቀበል አንችልም እያለ ነው ማለት ነው። ስለዚህ አሁን የምናየው አዲስ ነው፣ ይሄኛውን ሞልቷል። ይሄኛውን ኦጂ ብላችሁ ሰርች ታደርጋላችሁ ማለት ነው። ሰርች ማድረጊያው ላይ ሄዳችሁ ኦጂ ብላችሁ ሰርች ታደርጋላችሁ። እንደዚህ ብላችሁ ሰርች ታደርጉ ይሄ ይመጣላችኋል ማለት ነው። አንዴ ትነኩታላችሁ። ይህን ስነኩት እዚህ ጋር እንደምታዩት መጀመሪያ ላይ ፓርቲሲፔት ኢን ኤርድሮፕ የሚለው እናንተ ጋር የሚመጣው እኔ ኦልሬዲ ስለተሳተፍኩ ኤግዚት ነው የሚለኝ ማለት ነው። እናንተ ፓርቲሲፔት ትሉታላችሁ። ፓርቲሲፔት ልታደርጉ ስትሉ የሆኑ አንዳንድ ቬሪፊኬሽኖችን ይጠይቃቸዋል። ለምሳሌ አይደንቲቲ ቬሪፊኬሽን ይጠይቃቸዋል። ፖርት ናሽናል አይዲ ምናምን አይደለም፣ እነዛን ሳይሆን ዝም ብላችሁ ፊታችሁን እስካን ታደርጉለታላችሁ። ወደ ቀኝ ዙሩ፣ ወደ ግራ ዙሩ እያላችሁ ያንን ቬሪፊኬሽን ካጠናቀቃችሁ በኋላ ነው ኤርድሮፑን መሳተፍ የሚችሉት። ዊዝድሮም ስታደርጉ፣ ብር ስታወጡ ምናምን ያንን ቬሪፊኬሽን ይጠይቃቸዋል። እናንተ ናችሁ አይደላችሁም የሚለውን ለማረጋገጥ ማለት ነው። ሶሪ እዚህ ጋር ያንን ሪከርድ ሳላደርግ ስላሳለፍኩት ነው። በቀጣይ ቪዲዮ ላይ ከሌሎች ቪዲዮዎች ወስጄ የማሳያችሁ ይሆናል ማለት ነው። ያልገባችሁ ካላችሁ ግን ቀላል ነው። ስትመለሱ ወደዚህ ቬሪፊኬሽን አርጉ ይላችኋል፣ ቬሪፋይ አርጉ ይላችኋል። ስትነኩት ፊታችሁን እስካን አርጉ፣ ወደ ግራ ዙሩ፣ ወደ ቀኝ ዙሩ ነው የሚላችሁ። እነዛን አርጋችሁ መጨረስ ነው። እንደዛ ካደረጋችሁ በኋላ ፓርቲሲፔት ኢን ኤርድሮፕ የሚለውን ስትነኩት እዚህ ኤርድሮፕ ላይ መሳተፍ ትጀምራላችሁ ማለት ነው። ፓርቲሲፔት ካላችሁት በኋላ እዚህ ኤርድሮፕ የሚለው ላይ ስትመለሱ ይሄ ይመጣላችኋል ማለት ነው። በየቀኑ ራሱ ማይን ያደርጋል። እናንተ በቀን 3 ወይ 4 እየገባችሁ ሲገችን ክሌም የምትለውን እየነካችሁ ክሌም ማድረግ ነው ማለት ነው ከእናንተ የሚጠበቀው። እኔም ትላንት ነው የጀመርኩት፣ ዛሬ ቪዲዮ ሰርቼላችሁ ነው 0.02 ምናምን ነው ለጊዜው የሰርኩት። እና ይሄ ኤርድሮፕ ሲያልቅ እዚህ ኤርድሮፕ ፕሮጀክታችሁ ላይ ትገቡና ልክ አሁን ይሄ 720 ወይም 35% ላይ ነው። ይሄ 100% ሲሆን ኤርድሮፑን የምናገኝ ይሆናል፣ ወይም ዲስትሪቢዩት የሚያደርጉ ይሆናል ማለት ነው። እናንተ የሚጠበቀው ፓርቲሲፔት ትላላችሁ። እዚህ ጋር አፕሉ ራሱ ማይን ያደርጋል፣ እየገባችሁ ክሌም ማድረግ ነው ማለት ነው። እንዲሁም ሌሎች ተጨማሪ ነገሮችን ስለዚህ አፕሊኬሽን በደንብ ወደፊት የምናይ ይሆናል። ብዙ ኤርድሮፖችንም እዚህ ላይ የምናገኝ ይሆናል ማለት ነው። ያመለጡን ብዙ አሉ፣ ወደፊት የሚመጡን ብዙ ስላሉ እነዛን ለማግኘት እንሞክራለን። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።